ለስድስተኛው ሀገራዊ ምርጫ የሚያስፈልጉ ቁሳቁሶች ግዢ ከ90% በላይ መጠናቀቁን ብሔራዊ ምርጫ ቦርድ አስታወቀ። የኢትዮጵያ ብሔራዊ ምርጫ ቦርድ ለስድስተኛው ሀገራዊ ምርጫ የሚያስፈልጉ ቁሳቁስ ግዢ ከ90% በላይ መጠናቀቁን ይፋ አድርጓል። ቦርዱ ለሀገራዊ ምርጫ ኦፕሬሽን ያደረገ ያለው ዝግጅት እና በተለያዩ መጋዘኖች ገስቶ ያከማቻቸው የተለያዩ የምርጫ ቁሳቁሶች ለጋዜጠኞች አስጎብኝቷል። ቦርዱ ከዚህ ቀደም ከተካሄዱ ምርጫዎች በተለየ ምርጫን በአስተማማኝ ሁኔታ ለማካሄድ የሚያስችል የምርጫ ቁሳቁሶች ግዢ ማድረጉን የብሔራዊ ምርጫ አቦርድ ሰብሳቢ ወይዘሮ ቡርቱካን ሚደክሳ ገልጸዋል። ከዚህ ቀደም በኢትዮጵያ ሲተገበር የነበረው የምርጫ ሂደትና ቀጣይ ሊደረግ የታቀደው የምርጫ ሂደት ምን እንደሚመስል በማነጻጸርም ቀርበዋል። ለስድስተኛው ሀገራዊ ምርጫ የሚስጥር ድምጽ መስጫ ሳጥን ቀድሞ ከነበረው በጨርቅ የተሰራ መሸፈኛ ለየት ባለ ሁኔታ የተዘጋጀ ሲሆን ለእይታ ግልጽ የሆነ የድምጽ መስጫ ኮሮጆ መዘጋጀቱን ለመመልከት ተችሏል። በኢትዮጵያ ጎረቤት ሀገራት የፖሊዮ ቫይረስ መከሰቱን ተከትሎ ለአራት ቀናት የሚቆይ ሀገር አቀፍ ክትባት ሊሰጥ መሆኑን የኢትዮጵያ ህብረተሰብ ጤና ኢንስቲትዩት አስታወቀ። ከመስከረም 27 እስከ መስከረም 30 2013 ዓ.ም የፖሊዮ ክትባት እንደሚሰጥ ኢንስቲትዩቱ ገልጿል። በአራት ክልሎችና በሁለቱ ከተማ መስተዳድሮች ከመስከረም 27 እስከ መስከረም 30 ቀን 2013 ዓ.ም የፖሊዮ ክትባት እንደሚሰጥ የኢትዮጵያ ህብረተሰብ ጤና ኢንስቲትዩት አስታውቋል። የፖሊዮ ቫይረስ ከኢትዮጵያ ጠፍቶ የነበረ ቢሆንም ከጎረቤት ሀገራት በመጣ ቫይረሱ ማገርሸቱ ተነግሯል። የኢትዮጵያ ህብረተሰብ ጤና ኢንስቲትዩት ምክትል ዋና ዳይሬክተር አቶ አስቻለ በላይነህ እንዳሉት ሁለቱ ከተማ መስተዳድሮችን ጨምሮ በሶማሊያ፣ በኦሮሚያ፣ በደቡብና በሐረር ክልል የፖሊዮ ክትባት ይሰጣልም ብለዋል። ክትባቱ ቤት ለቤት የሚካሄድ ሲሆን ከአምስት ዓመት በታች የሆኑ 7 ሚሊዮን ህጻናትም ይከተባሉ ተብሏል። ከዚህ በፊት የተከተቡ ህጻናትም ቢሆን በዘመቻው ይከተባሉ ተብሎ ይጠበቃል። የቢጫ ወባ ክትባት በደቡብና በኦሮሚያ ክልሎች ከጥቅምት 13 ቀን 2013 ዓ.ም ጀምሮ እንደሚሰጥም አቶ አስቻለው ጨምረው ተናግረዋል። በኢትዮጵያና በውጭ ሀገራት ስራ ስምሪት ከተሰማሩ ኤጀንሲዎች ውስጥ ከሰባ በላይ የሚሆኑት በኮሮና ቫይረስ ተጽዕኖ ምክንያት የስራ ፈቃዳቸውን እንደመለሱ የሰራተኛና ማህበራዊ ጉዳዮች ሚኒስቴር አስታወቀም። የሰራተኛና ማህበራዊ ሚኒስቴር እንዳስታወቀው በሚኒስቴር መስሪያ ቤቱ ህጋዊ ፈቃድ የተሰጣቸው ከሰባ በላይ የሚሆኑ የውጭ ስራ ስምሪት አገናኝ ኤጀንሲዎች በኮሮና ቫይረስ ወረርሽኝ ምክንያት የስራ ስምሪት በመቋረጡ ስራቸውን ለማቋረጥ መገደዳቸውን አስታውቀዋል። ተቋሙ በዛሬው ዕለት በኮቪድ-19 ምክንያት ከመካከለኛው ምስራቅ ጎረቤት ሀገራት የተመለሱ ተጎጂ ዜጎችን ድጋፍ ለማድረግ ያለመ ውይይትም በአዲስ አበባ በማካሄድ ላይ ይገኛል። በዚህ ውይይት መድረክ የሰራተኛና ማህበራዊ ጉዳይ ሚኒስቴር ሚኒስትር ዶክተር ኤርጌጎ ተስፌን ጨምሮ የዓለም አቀፉ የፍልሰተኞች ድርጅትና የኢጋድ ተወካዮችም ተሳትፈዋል። በዚህ ወረርሽኝ ምክንያት ከመካከለኛው ምስራቅ ሀገራትና ከጎረቤት ሀገራት ተጎድተው እንዲሁም በወረርሽኙ ምክንያት ተገደው ወደ ሀገራቸው የመጡ ዜጎች እንዴት እናቋቋም፣ የስራ ስምሪትን ዝግ ወዳደረጉ ሀገራት በራቸውን እንዲከፍቱ እንዲሁም ህገወጥ አዘዋዋሪዎችን ለመግታት ከተቀባይ ሀገራት ጋር ስለደረገ ድርድርና በሌሎች ጉዳዮች ዙሪያ በተሰሩ ስራዎችም ገለጻ እየተደረገ ይገኛል። በሀገሪቱ እስካሁን ድረስ ከተለያዩ የውጭ ሀገራት ከ29,000 በላይ ከስደተኛ ተመላሾች ወደ ሀገራቸው እንዲመለሱ ተደርጓል። ከስደት ተመላሾችን ለመደገፍና መልሶ ለማቋቋም ባለመው በዚህ ውይይት መድረክ ከተለያዩ ዓለም አቀፍ የድጋፍ ድርጅቶች የተገኘ ከ217 ሚሊዮን ብር በላይ የገንዘብ ድጋፍም ስምምነት በዛሬው ዕለት ተካሂዷል። ሁለተኛው የኢሬቻ የሰላም ፎረም በሸራተን አዲስ እየተካሄደ ይገኛል። በመድረኩ የኦሮሚያ ክልል ርዕሰ መስተዳደር አቶ ሽመልስ አብዲሳ ኦሮሞ ወደ ቀደመ ማንነቱና እሴቶቹ እንዲመለስ የክልሉ መንግስት በከፍተኛ ሁኔታ እየሰራ መሆኑን ገልጸዋል። ወንድማማችነትን ማጠናከር፣ ነጻነትን ማረጋገጥ እጅጉኑ አስፈላጊ ነው ብለዋል አቶ ሽመልስ። የገዳ ስርዓትን በትምህርት ስርዓት ውስጥ ለማካተት የተደረገው ጥረት ያነሱት ርዕሰ መስተዳድሩም ገዳ የሁሉም የህይወት አካል እንዲሆን በተግባር እየተሰራ መሆኑን አንስተዋል። የአዲስ አበባ ከተማ አስተዳደር ምክትል ከንቲባ ወይዘሮ አዳነች አቤቤ በበኩላቸው በቀጣይ ዓመት በተሻለና በአማረ ሁኔታ እናከብር ዘንድ ዘንድሮን በጥንቃቄ ማሳለፍ ያስፈልጋል ብለዋል። የኢሬቻን በዓል በተሻለ ለማስታወቅና ግንዛቤ ለመፍጠር በተባበሩት መንግስታት ድርጅት የትምህርት የሳይንስና ባህል ድርጅት ዩኔስኮ በማይዳሰሱ ቅርስነት ለማስመዝገብ ዓለም አቀፍና ሀገር አቀፍ ፎረሞች እንደሚካሄዱም በመድረኩ ተገልጿል። የአውሮፓ ህብረት ቱርክ ጸብጫሪ ድርጊቷን የማታቆም ከሆነ ማዕቀብ እንደሚጥል አስታወቀ። ቱርክ ከግሪክ ጋር በኢነርጂ የኃይል ምንጭና የባህር ድንበር የተነሳ በመካከላቸው ያለው ውዝግብ እንዲካረር ጸብጫሪ ድርጊት በማድረግ ረገድ ህብረቱ ቱርክን ወንጅሏል። የአውሮፓ ህብረት ኮሚሽን ፕሬዚዳንት የሆነችው ቮንደርሌን እንደተናገሩት በምስራቃዊ ሜዲትራኒያን ቱርክ የምታደርገውን የተናጠል እርምጃ እንድታቆምም ጥሪ አቅርበዋል። ግሪክና ቱርክ በይገባኛል የተወዛገቡበት የሚገኘው የባህር ክፍል ከፍተኛ የተፈጥሮ ጋዝና የነዳጅ ሀብት ያለበት ስፍራ ነው። እነዚህ ሁለቱ ሀገራት ታሪካዊን ውዝግብ ይኖርባቸው እንጂ የሰሜን አትላንቲክ ጦር ቃል ኪዳን ኔቶ አባልም ናቸው። ቱርክ የአውሮፓ ህብረት አባል ሀገር ለመሆን በረጅም ረድፍ እጩ የተደረገች ቢሆንም በበርካታ ጉዳዮች ከህብረቱ ጋር በመወዛገብም ትታወቃለች። ህብረቱ ከ2016ቱ የቱርክ መፈንቅለ መንግስት የህግ በላይነት እንዲሁም የሰብአዊ መብት ጥሰት ጋር በተያያዘ ቱርክን ይተቻል። ዘገባው የሮይተርስ ነው። ፕሬዚዳንት ዶናልድ ትራምፕና ቀዳማ
ቀዳማዊት እመቤት ሚላኒ ትራምፕ በኮሮና ቫይረስ መጠቃታቸው ሪፖርት ተደረገ። ፕሬዝዳንት ትራምፕ በቫይረሱ ስለመያዛቸው በትዊተር ገጻቸው ላይ ትዊት አድርገዋል። የሆነው የትራምፕ የቅርብ የሥራ አጋር የሆነችው የ31 ዓመቷ ሆፕ ሂክስ በቫይረሱ መያዟን ተከትሎ ነው። ፕሬዝዳንቱ በኦሃዮ በነበራቸው የምርጫ ክርክር ላይ በኤርፎርስ 1 አውሮፕላን ከሆፕ ሂክስ ጋር መጓዛቸው በመረጃው ተጠቅሷል። ዛሬ ማለዳ ትራምፕ ከባለቤታቸው ጋር ወደ ለይቶ ማቆያ ስለመግባታቸው አስቀድመው ተናግረው ነበር። የትራምፕ በቫይረሱ መጠቃትን ተከትሎ ከ13 ቀናት በኋላ በሚያሚ የሚደረገው የፕሬዝዳንታዊ ምርጫ ክርክር ላይ ተጽዕኖ ሊፈጥር እንደሚችል ከወዲሁ እየተነገረ ይገኛል። ዘገባው የቢቢሲ ነው።